كزي قدامي نبرو ينداج كبيجي تاسرار للي بنتنا لبلشو اسراري تدارغة نبر اهون جن اسرار سراعتون بمازمن بديجيتال كبيجي تسراعت تفز عمين ديون تدارغوال اندهاجر باكل الكتموتشم كجنبوتان دي جمرو تاقوارين دي درغ بتوسانو مسارت بسيداما كلل بهولو ما دايوش تاقواري تدارغوال يجبي سراتم كزيك ادمين برون رجع جم سالفوشن اسكار طول هي الالكترونيكس مجمره عندنا دغامي ميكادام سويلا عندي كارتونو ميدو كزامبا شاكر دمو يمدي على بيتوشنا نجدنا industry بعد ربوت ربوت هنا غرسلك ارل بسلام بسلاسة ديكا ترمس ديكا والمولاكوس ارثان موتاز مشرالا رجع جم سالفوشن ديكارو ارغولنا ولتنيا عقل قلوتو دمو فتانا ناقل تافان ديهو نادر قولنا ساعت زي متن من ناطفان ببزوك انسول هون متشي قويو تسلاسا دقيقة ياهلنو بفيت بيون نورو سو ساعت درس من كوشنا نيانن بمكنس تلك استوازو عالو بزو نگرو چن تاك مونار قلل لار قولنا لاندنيا نگر علاس فلاقي كوست من ناوت اچون كانسولنا ولتنيا نگر دمو لليت تسلفان با نورمالي تسلفان سنك اداي نبارو عونك اللاي لا تبقى ازي لك اجوچو من ست اجون غنزبوش كانسولنا بفيت عون دازي موتر عاز كدانن ولتيانا مغنقر دامو بجاري كان اندازي تليلك سالباتو يالاچو مكينوش يمتو لنسو نبار كرميا ميسطو انا عون بالو المست يزين عندور منامن ترون جنبوت عندو لشي اسرام مستجمبرو اندك للم اندهاقرين بولو مكاويوش كلهم تشركاريوش يديسان نداي قبيت سرات تدقامين تم كتتلنا كتتل بمياري قبت هيدت لاي بكاللالو مني هالمتا مني هالتشتئ مني هالكار بأسرار سراتو يتشتئ مني هالنو كزان وجه يتشتئ مني هالنو يملو نگر بكاللالو ماغين تهمي چالي بتونيتا لبنتي نمدمو بأسرار سراتي ميزاقا كمانو غير تايزو ماهبر اسابو موس ياللون ونيتا مايتي چالال ترو ملاشنو ياللو عندنيا جزياتشون بكاللالو رجاجيم سلفوش سايكاساتو كالل بالمالكو مجزات مجالاتشو ولتيا دمو كاش بكيس يزو كمزوري لك اكونتاتشو لاي ديبوزيتارغو كزامبوالا بلاتفورمون يانجدي تاغوارا لمارك بمراتو تي فاينانس تاكوام اكونت لمادوش فتنو بمستلالف ترى جنزب يزو كمزوري لك بقلل ملكو جنزب ماستلادف مشالات شو بطان قلل ياريك اندهونين انجدي يتسمي اللون درو ياو بكاشنو بر راندان دي سانيزم لنمتان شلال رستانم لنمتان شلال جن اهم بالإلكترونيكس مهونو ወዲያውኑ ካለን አካውንታችን ላይ በሲቪም ቢሆን በቴሌብርም ቢሆን ከፍለን እንድንወጣ ጥሩ ነው ይያም ድሮኛ መንገስ ነድ ብር ይዘን እንንቀሳቀስ ነበር አሁን መንገል ላይ ሲጋቶች ስላሉ ብራችን ካሽ ሳይሆን በተለውስ አርገን ከዛ ሰንደ ያረግን ያለ ምንም ሲጋት ያው እየተጠቀምን ነው መንገል ላይ አሁን ብር ካሽ ይዘን አንሄድ ከስልካችን ነው ሰንድ ምናረጋው ሲጋቱ በጣም ቀንሶታል በፊት በካሽ ትራንዛክሽን በነበረ ጊዜ እጅግ በጣም ከፍተኛ የሆነ የካሽ ፍሎ ስላለው የካሽ ማኔጅመንት ላይ በጣም ከፍተኛ የሆነ ችግር ነበር ነገር ግን አሁን ልክ ይሄ የሞባይል ባንኪንግውና በቴሌብር አገልግሎት ከተጀመረ በኋላ ከፍተኛ የሆነ ጫና የነበረው እሱ ቀንሶልናል ሌላው ደግሞ የፎርጅድ ኖት ትራንዛክሽኖች ነበሩ በጣም ትልቅ ችግር ነበር በተለይ የ200 ብር ኖት ከመጣ በኋላ በጣም ከፍተኛ የሆነ የፎርጅድ ኖት ችግር ነበር እሱ ሙሉ ለሙሉ ተቀርፈ ነበር አዋሳ ከተማ ላይ እንደሚታወቀው ኦልሞስት 18 ማዳያዎች ነበሩ አሁን የሚከፈቱ አራት ማዳያዎች አሉ እነሱ ሲጨምሩ ኦልሞስት ወደ 21 አካባቢ ደርሳሉ የተወሰኑ ጥቂት ማዳያዎች ናቸው እየሰሩ ያሉት አክቲቭ ሆነው እየሰሩ ያሉት እነሱ ናቸው ምናልባት አመቱን ሙሉ አሁን እየተደረገ ባለው ሁኔታ ብዙ ማዳያዎች እየገቡ ነው አሁን ወደ ስራ አክቲቭ ያልነበሩ አክቲቭ እየሆኑ ነው እነሱ ሁላችንም አንድ ላይ በተደጋጋሚ ማምጣት ከቻልንና ተገናኝተን መስራት ከቻልን እጅግ በጣም ከፍተኛ ለውጥ ማምጣት ይችላል እና የተጀመረው ነገር የወረት ሊሆን አይገባም ነው የቀጣቱ እንደገና ደግሞ ሌላ የማስተካከያ ስራዎች ሲሪየስ ሆነው መቀጠል ከቻሉ
ለውጡ አሁን ያዘውን ፈር ይዞ ይከተላል ብዬ አስባለሁ 51 ማዲያዎች አሉን በስራ ላይ ያሉ ከ51ዱ 18 ነው አሳ ከተማ ላይ ያለን አጥላየ መልኩ ክስራውጭ የሆነን ጨምሮ 18 ነው ያለን 34 ማዲያዎች ማለት ነው ሌሎች ከተሞችና ወረዳዎች ላይ ያለው 34ቱ በሙሉ በዚህ በዲጂታል ግብይት ስራት ነው ሲሰራ ያለው በዚህ ላይ ከወረዳዎች ላይ እንደ አዋሳና እዚ እንደ ዋና ዋና ከተሞች አካባቢ እንደታየው ምን ያህል ቅዱስ ነው ተብሎ የሚታይ ከሆነ ችግሮ ሊኖር ይችላል ኢምፓክት አሁን ያንድ ወር አጠቃላይ ደታቸውን ኦዲት ነው የምናደርገው 14ቱን ተከትለን ማለት ነው በአንድ ወር ውስጥ ሁሉም አዲዎች አካባቢ የገባው ነዳጅ በሊትር ምን ያህል ነው እሱ በወር ውስጥ ግብይት ሽያጭ የፈጸሙት ምን ያህል ሊትር ነው በምን ዘይቤ ነው ሽያጭ የፈጸሙት በዲጂታል ስርዓት ነው አማራጮቹ አሉ ምረጡት አፕሊኬሽን ተጠቅሞ ግብይት የፈጸሙት ምን ያህል ነው ምን ያህል ሊትር ሽጧል የሚለው ደግሞ ኦዲት እናደርጋለን ማለት ነው 14ቱን ተከትለን ህጋዊ እርምጃ እንወስዳለን ማለት ነው ከዛ ውጪ ሽጦ የተገኘ ከሆነ ስለዚህ ላይ በርግጥ በየገጠር መንገዶቹ በመንሄድበት ጊዜ አሁንም በሃይላንድ ጠርሙስ ቤንዚን እናገኛለን በየመንገድ ዳርቻዎች እናያለን ይሄ ከየት መጣ የሚያስብል ነው የሚሆነው እና አዋሳ ከተማና በዋና ዋና ከተሞች አካባቢ በተባለ መልኩ አንጥሮ ሁኔታ ነው ያለው እናንተም እንዳያችሁት ግን ወረዳዎች ላይ ስንሄድ ይሄ በየመንገድ ዳርቻው ላይ በሃይላንድ ጠርሙስ የሚሸጠው ቤንዚን ከየት መጣ የሚለው የራስ ግምታ መስጠት ይቻላል እሱ አሁን ማዲያዎቻችን አካባቢታች ምሽቲን ተገናርጎ እያወጡ የሚሸጡበት ሁኔታ አለ ማለት ሶ ይሄንን በዋናነት በተጨባጭ መረጃ አስደግፈን ኦዲት አድርገን ከዛም በኋላ ህጋዊ እርምጃ እንወስዳለን ማለት ነው። ህጋዊ እርምጃው በገንዘብ ብቻ መቅጣት አይደለም። ህጋዊ እርምጃው ፍቃድ እስከ መጥቀቅ ይሆናል ማለት ነው። ቀጣይ ደግሞ ነዳጅን እንዳያዝ ብሎክ ማድረግ ማለት ነው እንደ መንግስት እስከዛ ድረስ ነው የምንሄደው ማለት ነው። ስለዚህ አጠቃላይ ሪፎርሙ በጣም ጠንካራ አስተዳደራዊም ህጋዊ እርምጃ የምንወስድበት 14 ነው ያበጃጀውና በዚህ መልኩ የምናየው ነው የሚሆነው። በማዳያዎች ይከሰቱ የነበረውን የነዳጅ ጥረት እንደቀረፈም አሽከርካሪዎች ተናግረዋል። አሁን መንግስት ይቆጣጣራል ምን ያይል እንደተቀዳ ነዳጅ ለምሳሌ በዛን ሰዓት አሁን ለምሳሌ ወሮች ስመጡ 27 26 እስከ 30 ባለው ነዳጅ ይጨምራል በሚል ባለ ነዳጆቹ ነዳጅን ይደብቁ ነበር ነዳጅ ይያለ የለም ይሉ ነበር አሁን መንግስት ያለው ነዳጅ ስለማያት ይያለ የለም ይያሉ በብላክ ማርኬት የሚሸጡትን ቀንሷል በሄድንበት ሁሉ ገጠርም ሆነ ከተማም ነዳጅ አለ እንደልብ አሁን የለም አይባልም እንደድሮ ደጋግሞ የሚቀዱ ሞተሮች እና ሌላ ተሽከርካሪዎች ቅጣት እንዲጣልባቸውና አልፎም ደግሞ ንብረታቸው ተወራሽ እንዲሆን የሚያደርጋት ዲሳሰራር ስለመጣ እሱ ነው እጅግ በጣም ከፍተኛ ለውጥ ያመጣው በጣም የከተማው ንግድና ገበያ ለማት በጣም ሲሪየስ በሆነ መንገድ ከበፊቱ እጅግ በጣም በላቀ በተቀናጀ መንገድ እየሰራ ስላለ እሱ ነው በጣም ከፍተኛ ለውጥ ያመጣው ሰልፉ ላይ በህገወጥ መንገድ የነዳጅ ግብይት ይፈጽሙ የነበሩ 120 ተሽከርካሪዎችና ከ400 በላይ ባለ ሁለት እግር የሞተር ተሽከርካሪዎች በህግ ቁጥጥር ስር ውለዋል። ህገወጥ ንግድን የሚቆጣጠር በከንቲባዎች በአስተዳዳሪዎች የሚመራ የህገወጥና የኮንትሮባንድ ንግድን የሚቆጣጠር የሚከላከል ግብረ ኃይል ተደራጅቶ ወደ ስራ ተገብቷል ማለት ነው። በእነሱ ስር ቴክኒካል ኮሚቴ በንግድና ኢንዱስትሪ ሴክተር የሚመራ ኮሚቴ ተደራጅቶ ቀን ከሌሊት ቁጥጥር ስርዓቱን እንዲሰራ ተደርጓል። ሶ ከዚህ ጋር ተያይዞ በጣም በርካታ ህገወጦች ተለይተዋል ማለት ነው። 120 መኪኖች ከ400 በላይ ሞተር ሳይክሎች የተለዩት በዚህ ሂደት ነው። እነዚህ የሚቀጣበት መደበኛ ህግ አለ። ነገር ግን እነዚህን በመደበኛ ህግ ስርዓት መቅጣት አንድ ጉዳይ ሆኖ ጊዜን በተቀላጠፈ መልኩ ለመጠቀም በየደረጃው የተደራጀው ግብረ ኃይል አካባቢ በሚመስል ዋናው መደበኛ ህግ ጋር የማይጣረስ ከሱ ጋር የሚታረቅ 14 ማበጃጀት ነው ያለበት። እነን አዋሳ ከተማ ላይ ያለው ግብራኤል እነዚህ አጥፎችን የሚቀጣበትን አስራር
مانوالا زغايتو تغوارا انكسكاسي اندي ادرك تدرغوال مالتينو عندي بمدبنيا سرعتو قدتو كيده بوالا تملسو بسويلت داغيم سيقدا تايزو كونه يميقطابت يقطات اريا توسنوال مالتينو بولتي اندرجا يام تكتو لهولتنيا غيزي داينت موكراسي ادرك تايزو كونه ميقطابت የቅጣት አሪያ ነው ያለው በሶስተኛ ደረጃ ከነካቴው መኪናው ሞተር ሳይክሉ ውርስ የሚሆንበት 14 ነው ያበጃጀው ማለት ነው በዚህ መልኩ እንዲሳ ተደርጓል ከነዚህ ከተለዩ ተሽከርካሪዎች በተጨማሪ ሊሰሩ የሚፈልጉ አካላት ጭምር አደባቸውን እንዲገዙ የተረገበት አቋፍ ነው ያለው ሰው ከዚህ ጋር ተያይዞ ነው አዋሳ ከተማ ላይ አሁን ያልተጨናነቁ ሰልፎች እንዲከሰስ ተደረገው ማለት ነው ሶ ይሄ የህዝብም ጥያቄ ነው ማለት ነው የህዝብም የመንግስትም ጥያቄ ስለሆነ ስለዚህ ከዚህ ጋር ተያይዞ በበቂ መልኩ ቁጥጥር ስራቱን ማጠናከር በመቻላችንና እንደዚህ ደግሞ መቆጣጠር ብቻ ሳይሆን የተለዩ ወንጀለኞችን ደግሞ በስራቱ በህግ ስራቱ መቅጣት በመጀመራችን ምክንያት የተገኘ ውጤት ነው ቴክኖሎጂውንም ያሰፋን ጉልቶችንም ያሻሻልን አጠናክረን ከቀጠልን በዚህ መልኩ የሚቀጥል ይሆናል ብለን ነው እናስበውና ሶ የህዝብ ጥያቄ በተወሰነም ደረጃ ቢሆን ምላሽ አግኝቷል የሚል ሐሳብ ነው ያለው።